ሰላም ተናስተልኝ እንደናችሁ ድረሰቦቼ እንኳን ወደ ብሬክስ ቲዮኗል ቲዩም በሰላም መጣችሁ። ዛሬ የማቀርብላችሁ iPhone 40 40 Plus እና 40 Pro 40 Pro Max ያለው ፍሪቸር ነው ማሳያችሁ እና ደግሞ ፕራይሱ አሁን አብዳብ ይላላችሁ ፕራይሱ ወጥቷል ያንንም ነግራችኋለሁ አብራችሁ ቆዩ አዲስ ሆናችሁ ሰብስክራይብ ሼር አድርጉ አብራችሁን ቆዩ ስልኩ አዳዲስ ፊቸሮች አሉት ዳይናሚክ አይላንድ የሚባል ፊቸር አለው ስክሪኑ ላይ እንደምታዩት ብዙ ነገሮችን ማስተካከል ይችላል ሳተላይት ጂፒኤስ አለው ካሜራው አክሽን ሞድ አለው በጣም የሚገርም ፊቸር ነው ያሉት እንዳያችሁት ፕራይስ አብዳብ ይላላችሁ
ፍራሽ እንግዲህ አጉዳይ ላይ በድራማ በብርም በገንዘብ ተልቋል። ሰሞኑን የሚወጣው ስልኩ በአንዳንድ ሞሎችና በመሻወጣዎች ይገኛል። እንደምታይ ስልኩ በጣም ቅንጡ ነው። በጣም ብዙ ነገር የሚያስጠቀም የሚችል ስልክ ነው። ፍራሽ ላይ በምትመለከቱ ምስሉ ላይ በዚህ ሁኔታ ተቀምጧል። እንግዲህ ደስ የሚል ስልክ ነው። እንግዲህ ይዛችሁት እንደምትጠቀሙት ተስፋ አድርጋለሁ። መልካም ጊዜ።